ከወለጋ አሳዛኝ መርዶ ተሰማ። ዶክተር አብይ ለአፍሪካ ሀገራት ጥሪ አቀረቡ። አቶ ልደቱ ፖለቲካ በቃኝ አሉ። ናሳ ሉሲን ወደ ጠፈር ሊያመጥቅ ነው። ሰላም ደምን ቆያችሁን ውድ ቤተሰቦቻችን፣ ከሰዓቱ አንገብጋቢ መረጃዎች ጋር ተመልሰን መጥተናል። እስከ ፍጻሜው አብሮነታችሁ አይለየን። ላይክ እና ኮሜንት በማድረግም ድጋፋችሁን አድርሱን እያልን በቀጥታ ወደ ዝርዝሮቹ አለፍን። ከወለጋ አሳዛኝ መርዶ ተሰማ። ትናንት ምሽት 5 ሰዓት ላይ የተከሰተ አስደንጋጭ መረጃ ከወለጋ ተሰምቷል። ንጹሃን በሆሮ ጉድሩ ወለጋ ከፍተኛ ጥቃት ተከፍቶባቸዋል። ሆሮ ጉድሩ ወለጋ ጃርደጋ ጃርቲ ወረዳ ሆሮዳ ዲቀበሌ ልዩ ቦታው ዳቼን የሚባል ስፍራ ላይ በትናንትናው ዕለት ሰርጋቸውን የሰረጉ ሙሽሪትና ሙሽራውን ጨምሮ እስካሁን በርካታ ንጹሃን ተገድለዋል። የሟቾች ቁጥርም ከ10 በላይ እንደሆነና ታጣቂዎች በየቤቱ እየገቡ በንጹሃኑ ላይ ዘግናኝ ግድያ መፈጸማቸውን ለማወቅ ተችሏል። በተጨማሪም እዛው ጃርቲ ወረዳ ይፋ ጉድና ቀበሌ ሰፈራ ጣቢያ ተመሳሳይ ጥቃት በንጹሃን ወገኖቻችን ላይ ተከፍቷል። እጅግ በሚያሳዝን ሁኔታ በርካታ ንጹሃን ሴቶችና ህፃናትም መሸሻቸው ተሰምቷል። በተመሳሳይ ምስራቅ ወለጋ ሆሮ ጉድሩ ወለጋ ሻምቡ ዞን ጃርቲ ወረዳ ዴቢስ በተባለ ቀበሌ 29 ሰዎች በኦነግ ሸኔ ታጣቂዎች መገደላቸውን በትናንትናው ዕለት ወደ እናንተ ማድረሳችን ይታወሳል። እነዚህን ግድያዎች ተከትሎ በርካቶች ሐዘናቸውና ምሬታቸውን እየገለጹ ይገኛሉ። መንግስት ላይ የሚቀሰሩ ጣቶችም በርክተዋል። ከነዚህ መሃል ጋዜጠኛ ጌታቸው ሽፈራ ይህን ብሏል። የሶሪያ ስደተኞች ባህር አቋርጦ መጥተው በሰላማዊ መንገድ የሚኖሩበት ሀገር ነው ኢትዮጵያ። እንዲያውም ጥሩ እገዛ ይደረግላቸዋል። መልካም ነው። አማራ ግን በሀገሩ በተቀነባበረ ሴራ ሲገደል ይውላል። ሰይጣን የሚሉት የሰው አምሳል ሆኖ ኦሮሚያ ውስጥ ቢኖር ጽንፈኞች እሱን ተንከባክበው አማራን ያሳድዳሉ። የኦሮሚያ ክልል አመራሮች አሁንም ድረስ የ150 ዓመት የሐሰት ትረካ እያነሱ ህዝብን ሲራገሙ ይውላሉ። ህዝብን እንደ ህዝብ ጠቅላይ አግላይ እያሉ በስርዓት ሰበብ አድርገው ሲገርፉ ይውላሉ። በታሪክ ሰበብ ሲፈርጁ ይውላሉ። የአማራን ህዝብ ጥቅም ለመጉዳት ከትግራይና ከቤንሻንጉል ጽንፈኞች አብረው ሲያሴሩበት ይውላሉ። እነዚህ አካላት የአማራ ህዝብ ላይ ባላቸው ጥላቻ አማራ ሲገደል ግድ ሊኖራቸው አይችልም። በአድዋ ድል በዓል ሚኒሊክ አደባባይ ላለማክበር መስቀል አደባባይ ያከበሩት አካላት ጥላቻቸው ከስርዓት ብቻ አይደለም፣ ከህዝብም ጭምር ነው። የአድዋ ድል የአንድ ህዝብ አይደለም እያሉ የከረሙት በአማራ ህዝብ ላይ ያላቸው ጥላቻ ሊለቃቸው ስላልቻለ ነው። እነዚህ ክፎች ንጹሐንን ኦነግ የሚባል ጭራቅ ሲገድል ሊከላከሉ አይችሉም ብለዋል። እኛም በንጹሃኑ ሞት የተሰማንን ሐዘን እየገለጽን ወደ ተከታዩ መረጃ እናልፋለን። ዶክተር አብይ ለአፍሪካ ሀገራት ጥሪ አቀረቡ። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በግዛቷ ውስጥ ህግ ለማስከበር ከምትወስደው እርምጃ አንጻር የአፍሪካ ሀገራት ከጎኗ እንዲቆሙ ጥሪ አቀረቡ። ጠቅላይ ሚኒስትር አብይ የአፍሪካ ሀገራት ከኢትዮጵያ ጎን እንዲቆሙ የጠየቁት ሀገራቸው በግዛቷ ውስጥ ህግን ለማስከበር በምትሞክርበት ጊዜ የተቀናጀ ዓለም አቀፍ ዘመቻ እንደገጠማት በማመልከት ነው። ጠቅላይ ሚኒስትሩ ይህን ያሉት በትግራይ ክልል ያለውን ሁኔታ በተመለከተ ለአፍሪካ ህብረት የሰላምና የደህንነት ምክር ቤት ማብራሪያ በሰጡበት ንግግር ላይ ነው። ኢትዮጵያ በድንበሯ ውስጥ ህግን ለማስከበር ስትንቀሳቀስ የተቀናጀ ዓለም አቀፍ የትችት ግፊት ውስጥ እያለፈች ባለበት በዚህ ወቅት አፍሪካውያን ለአፍሪካ ችግር አፍሪካዊ መፍትሄን ደግፈው ከኢትዮጵያ ጎን እንዲቆሙ ጥሬን አቀርባለሁ ብለዋል። ጨምሮም በዚህ አስቸጋሪ ጊዜ ህብረታቸውንና ድጋፋቸውን አሳይተዋል ላሏቸው ለአፍሪካ ህብረትና ባለ ሀገራቱ ምስጋና አቅርበዋል። ጥቅምት 24 2013 ዓ.ም የህወሓት ኃይሎች በሰሜን እዝ ላይ ጥቃት መፈጸማቸውን ተከትሎ ጠቅላይ ሚኒስትር አብይ ህወሓት ላይ ወታደራዊ ዘመቻ እንዲካሄድ ማዘዛቸው ይታወሳል። የኢትዮጵያ መከላከያ ሰራዊት መቀለን እንደተቆጣጠረ መግለጹን ተከትሎ እጅ አንሰጥም ያሉት የህወሓት አመራሮችና አባላትን በቁጥጥር ስር ለማዋል ዘመቻ ተከፍቷል። በዚህ ወቅት በትግራይ ነዋሪዎች ላይ ከፍተኛ የሰብአዊ መብት ጥሰት እየተፈጸመ ነው የሚሉ ክሶች እየተሰሙ ነው። መንግስት እነዚህን ክሶች አጣጥሏል። ጠቅላይ ሚኒስትሩ ለአፍሪካ ህብረት የሰላምና የደህንነት ምክር ቤት ማብራሪያ በሰጡበት ንግግር ላይ በትግራይ ክልል ስለተከሰተው ግጭት በስፋትና በዝርዝር ሂደቱን ያብራሩ ሲሆን በአሁኑ ወቅት መንግስት እያከናወነ ያለውን እርዳታ የማቅረብና የመልሶ ግንባታ ተግባሮችን አብራርተዋል። በክልሉ ሆን ተብሎ ዜጎችን ተገቢ ባልሆነ ሁኔታ ተይዟል የሚለው ክስ መሰረት የሌለውና አለመግባባትን ለማስፋፋት የታለመ ነው ብለዋል።
በትግራይ ክልል ከተከሰተው ቀውስ ጋር ተያይዞ የተለያዩ የሰብአዊ መብት ድርጅቶችና ዓለም አቀፍ ተቋማት ከባድ የሰብአዊ መብቶች ጥሰት መፈጸማቸውን የሚያመለክቱ ሪፖርቶችን ሲያወጡ መቆየታቸው የሚታወስ ነው። ከዚህም ጋር ተያይዞ ጠቅላይ ሚኒስትሩ የአፍሪካ የሰብአዊና የህዝቦች መብቶች ኮሚሽን ከኢትዮጵያ የሰብአዊ መብቶች ኮሚሽን ጋር በመሆን ግልጽ ምርመራ እንዲያደርግ ለመተባበር መንግስታቸው ፈቃደኛ መሆኑን ገልጸዋል። ከዚህ ባሻገርም የኢትዮጵያ ሰብአዊ መብቶች ኮሚሽን አክሱምን ጨምሮ በሌሎች የትግራይ ክልል አካባቢዎች የሚነሱ የሰብአዊ መብት ጥሰቶችን የራሱን ገለልተኛ ምርመራ እያደረገ እንደሆነ አመልክቷል። የአፍሪካ ህብረት የሰላምና ደህንነት ምክር ቤት 15 አባላት ያሉት በሀገሪቱ ግጭቶችን ለመከላከልና መፍትሄ ለመስጠት እንዲሁም ግጭቶችን በተመለከተ የቅድመ ማስጠንቀቂያና ውጤታማ ምላሽ ለመስጠት የተቋቋመ ቋሚ የህብረቱ አካል ነው። አቶ ልደቱ ፖለቲካ በቃኛሉ ያጫሉ እንደሳን ግድያ ተከትሎ ከተፈጠረው ሁከት ጋር በተያያዘ በቁጥጥር ስር ውለው ከነበሩት የሀገራችን ፖለቲከኞች አንዱ የሆኑት አቶ ልደቱ ኮራት የማረሚያ ቆይታ በኋላ በቅርቡ በዋስ መለቀቃቸው ይታወሳል። አቶ ልደቱ ታዲያ የፖለቲካን ህይወት እርግፍ አድርገው ለመተው መወሰናቸው ተሰምቷል። ስለስንብታቸውም ይህንን መግለጫ ይፋ አድርገዋል። ሀገራችን ኢትዮጵያ በአሁኑ ወቅት ከፍተኛ የህልውና አደጋ ውስጥ ትገኛለች። ብልጽግና ፓርቲ ከፍተኛ የሆነ የውቀት ያቅምና የቅንነት ድክመት ያለበት በመሆኑ ሀገሪቱ የገጠማትን ችግር ከማቃለልና ከመፍታት ይልቅ የበለጠ ያባባሰውና ያወሳሰበው ይገኛል። በዚህ ምክንያት ሀገራችን ህልውናዋን የሚፈታተን አሳሳቢ የርስ በርስ ግጭት ውስጥ ከመግባቷን በላይ ከኤርትራና ከሱዳን መንግስታት ግልጽ ወረራ ተፈጽሞባታል። ከታሪኳና ከማንነቷ በተቃራኒም ይህንን ግልጽ ወረራ ለመቀልበስ የሚያስችል አቅምና ወኔ ያጣች ደካማ ሀገር ሆናለች። የክስተት ሀገሪቱ ምን ያህል በሂደት ውስጣዊ አንድነቷ እየተዳከመ እንደመጣና ወደ መበታተን አደጋ ውስጥ እየገባች ስለመሆኑ አንድ ማሳያ ነው። ብልጽግና ፓርቲ ያራመደ በሚገኘው የተሳሳተ የውጭ ግንኙነት ምክንያትም ሀገራችን ለከፍተኛ የዲፕሎማሲ ጫና ተጋላጭ በመሆን ብሔራዊ ጥቅሞቿንና ሉዓላዊነቷን በአግባቡ ማስከበር የማትችልበት ሁኔታ ውስጥ ገብታለች። በእንቅርት ላይ ጆሮ ደግፍ እንዲሉም ሀገራዊ ህልውናችንን በሚፈታተን መጠን ኢኮኖሚያችን ወደ ጥልቅ ቀውስና ኪሳራ ውስጥ እየገባ ይገኛል። ይህ ሁሉ እየሆነ ያለው በብዙ የህይወት መስዋዕትነት የተገኘውና የዛሬ 3 ዓመት ገደማ ተጀምሮ የነበረው የለውጥ ሂደት በአመራር ድክመትና በአምባገነናዊ ባህሪ ምክንያት እንዲከሽፍ በመደረጉ ነው። በስልጣን ላይ የሚገኘው ብልጽግና ፓርቲ ለለውጡ መምጣት ምክንያት የሆኑትን ፖለቲካዊ ችግሮች ህጋዊ፣ ዴሞክራሲያዊና ሰላማዊ በሆነ አግባብ ከመፍታት ይልቅ አማራጭ ሐሳቦችን በማፈን በፖለቲካ ተቀናቃኞቹ ላይ የስም ማጥፋት ዘመቻ በማካሄድና የፈጠራ ክስ በመመስረት በህገወጥ መንገድ ተቀናቃኞቹን በማሰርና ለህልውና የስጋት ናቸው ብሎ የሚፈራቸውን የፖለቲካ ድርጅቶች ህጋዊ ዕውቅና በመሰረዝ ጭምር ካለፈው 27 ዓመቱ የኢህአዴግ ስርዓት የባሰ እንጂ የተሻለ አለመሆኑን በተግባር አሳይቷል። ባጭሩ ሀገራችን ከእንግዲህ በብልጽግና ፓርቲ ወይም በዶክተር አብይ አህመድ እየተመራች ከአንድ ቀውስ ወደ ሌላ የባሰ ቀውስ የመሸጋገር እንጂ ወደ በጎና የተሻለ ስርዓታዊ ለውጥ የመሸጋገር እድል እንደሌላት በማያሻማ ሁኔታ ግልጽ ሆኗል። እኔም ሆንኩ አባል የሆንኩበት ፓርቲ በአንድ በኩል የተጀመረው የለውጥ ሂደት ስኬታማ እንዲሆን ከተፈለገ ምን አይነት መዋቅራዊ ለውጦች በቅደም ተከተል መካሄድ እንዳለባቸው፣ በሌላ በኩል ደግሞ በአመራር ብቃት ማነስ ምክንያት የተጀመረው የለውጥ ሂደት ከከሸፈ በአገራችን አጠቃላይ ህልውና ላይ ሊያስከትል የሚችለው አደጋ ምን ያህል ከባድና አደገኛ እንደሚሆን የሚያሳስብ የሐሳብ ትግል ላለፉት 3 ዓመታት ስናካሄድ ቆይተናል። ነገር ግን የወቅቱ የአገራችን ፖለቲካ በእውቀት በምክንያታዊነትና በሐቀኝነት የሚካሄድ ሳይሆን በኤርተኝነት፣ ጽንፈኝነት፣ ሴረኝነት፣ ጥላቻና ውሸት የነገሰበት በመሆኑ ጩኸታችን የቁራ ጩኸት ሆኖ ቀርቷል። ሆኖም ቀደም ብለን ስናቀርበው የነበረው ስጋት ከተራ ሟርተኝነት ሳይሆን ከተጨባጭ የፖለቲካ ግምገማ፣ ግንዛቤና ትንታኔ የመነጨ ስለነበር እንደፈራነው የለውጥ ሂደቱ ከሽፎ አሁን ሀገሪቱ ወደ ባሰና ውስብስብ የህልውና አደጋ ውስጥ ገብታለች። የለውጥ ሂደቱን መክሸፍ ተከትሎ ሀገራችን ወደ ከፍተኛ የእርስ በርስ ጦርነት የገባችና በውጭ ኃይሎች ወረራ ስር የወደቀች ቢሆንም ግብዞቹ የብልጽግና አመራሮችና የእነርሱ የፕሮፓጋንዳ ሰለባ የሆኑ ተከታዮቻቸው ግን ዛሬም ጭምር ሀገሪቱ ወደ ላቀ የብልጽግና ጎዳና እየገሰገሰች እንደሆነ ሊነግሩን ሲደፍሩ እያየን ነው። ብልጽግና ፓርቲ የከሸፈን የለውጥ ሂደት ተከትሎ የሚካሄድ ሀገራዊ ምርጫ የተጨማሪ ቀውስ ምንጭ ከመሆን ባለፈ ለሀገሪቱ መዋቅራዊ ፖለቲካ ችግሮች የሚያስገኘው ምንም አይነት አዎንታዊ ፋይዳ የሌለ መሆኑን መገንዘብ ተስኖት የስልጣን ቅቡልነት ልባስ ለመደረብ ሲል ብቻ
ትርጉም የለሽ ምርጫ ለማካሄድ እየተጣደፈ ይገኛል። ይህም ሀገሪቱ ወደ ባሰና ከቁጥጥር ውጪ ወደ ሆነ የፖለቲካ ቀውስ ልትገባ ትችላለች የሚል ተጨማሪና ምክንያታዊ ስጋት ፈጥሯል። በእኛ በኩል ውጤታማ ሽግግር ባልተካሄደበትና አንጻራዊ ሰላምና መረጋጋት ባልተፈጠረበት ሁኔታ በችኮላ ወደ ምርጫ ውስጥ መግባት አደገኛና ኃላፊነት የጎደለው ውሳኔ ነው የሚል የጠነከረ አቋም ያለን ቢሆንም ምርጫው መካሄዱ የማይቀር ከሆነ ግን ቢያንስ በምርጫው ሂደት ሊፈጠር የሚችልን አደጋ ለመቀነስ በሚያስችል አግባብ በምርጫው ተሳታፊ ለመሆን ዝግጅት በማድረግ ላይ ነበርን። ነገር ግን ከሁሉም ነገር በላይ ሐሳብን አብዝቶ የሚፈራውና ከሀገሪቱ ደህንነት በላይ ለራሱ የስልጣን የበላይነት ሰፍሳፋ የሆነው የወቅቱ መንግስት በመጪው ምርጫም ሆነ በቀጣዩ የትግል ሂደት ተሳትፎ እንዳይኖረን ስለፈለገና ስለወሰነ በሕገ ወጥ መንገድ ፓርቲያችን እንዲሰረዝና ከትግሉ ሜዳ እንዲወገድ አድርጓል። በኔ ላይም በባለቤትነት በሚቆጣጠራቸውና ለልዩ ተልእኮ ባቋቋማቸው የተለያዩ መገናኛ ብዙሃን ቅጥረኞቹን አሰማርቶ ሰፊ የስም ማጥፋት ዘመቻ በማካሄድ የዛቻና ማስፈራራት ሂደት በመፈጸም የፈጠራ ክስ በመመስረትና በሕገ ወጥ መንገድ በማሰር የትግል ተሳትፎን ለመገደም ሞክሯል። ይህም አልበቃ ብሎት በፖለቲካ መድረኩ ላይ ብቻ ሳይሆን በሕይወትም እንዳልኖር ስለፈለገ ያለምንም ሕጋዊ ድጋፍ ያለብኝን ከፍተኛ የልብ ሕመም ወደ ውጭ አገር ሄጄ እንዳልታከም እገዳ ጥሎብኛል። ይህ ሕገ ወጥ እገዳ እንዲነሳልኝ የተለያዩ የመንግሥት ተቋማትንና ባለሥልጣናትን ለማነጋገርና ለመማጸን ያደረግኩት ጥረትም ስኬታማ ሳይሆን ቀርቷል። በዚህ ምክንያት ከፍተኛ የልብ ቀዶ ጥገና ሕክምና ለማድረግ የነበረኝ ቀጠሮ በመስተጓጎሉ በእያንዳንዱ ሰዓትና ዕለት ሕይወቴ ለእልፈት ሊጋለጥ በሚችልበት አደጋ ውስጥ እገኛለሁ። በዚህ ድርጊቱም የወቅቱ መንግሥት አምባገነናዊ ብቻ ሳይሆን ምን ያህል ኢሰብአዊ መሆኑን በተግባር አሳይቷል። በእርግጥም ሥርዓቱ ከግለሰብ ግድያ ጀምሮ እስከ ሕዝብ ጅምላ ጭፍጨፋ ከሚደርስ ቀውስ የፖለቲካ ትርፍ ለመቃረም የሚጥር ኃይል በመሆኑ በእኔ ላይ ይህንን ማድረጉ እምብዛም አያስደንቅም። ሰሞኑም የምገኝበት አሳሳቢ የጤና ሁኔታን በተመለከተ ከሐኪም ጋር ባደረግኩት ምክክርም ለህመሜ አስተማማኝ ሕክምና እስካገኝ ድረስ በአካሌም ሆነ በአእምሮዬ ላይ ምንም አይነት ጫናና ውጥረት የሚፈጥር ሥራ እንዳልሰራና በቂ ረፍት እንዲኖረኝ ከባድ ማስጠንቀቂያና ምክር ተሰጥቶኛል። ጤናዬ ከሚገኝበት አሳሳቢ ደረጃ ወይም ሪስክ አኳያ በሕይወት ለመሰንበት የምፈልግ ከሆነ ለጊዜው ያለኝ ብቸኛ አማራጭ ይህንን ማድረግ እንደሆነ ተነግሮኛል። ሀገራችን የምትገኝበትን እጅግ አሳሳቢ ሁኔታ ግምት ውስጥ በማስገባት በእኔ በኩል አስቸኳይ የሕክምና እርዳታ አግኝቼና ጤናዬ ተስተካክሎ በትግሉ ሂደት የጎላ ተሳትፎ እንዲኖረኝ ከፍተኛ ፍላጎት የነበረኝና አሁንም ያለኝ ቢሆንም የሕክምና እርዳታ እንዳላገኝ ራሳቸውን በፈጣሪ ቦታ ሊተኩ በሚፈልጉ ገዢዎች በመከልከሌ ምክንያት ይህንን ምኞቴን ማሳካት የማልችልበት እንቅፋት ገጥሞኛል። ስለሆነም ተገቢውን የሕክምና እርዳታ አግኝቼ ጤናዬ እስኪመለስ ድረስ በሕይወት የመሰንበት ዕድሌን ለመሞከር ስል ከማንኛውም አይነት የትግል እንቅስቃሴ ገንዘብ ወይም ምክር ከማዋጣት ባለፈ ራሴን ለጊዜው ለማቀብ የተገደድኩ ስለመሆኑ በከፍተኛ ቁጭትና ሐዘን እገልጻለሁ። በዚህ ጉዳይ ላይ የሚሰማኝ ቁጭትና ሐዘን ልብን የሚሰብር የሆነብኝ ያለ ምክንያት ሳይሆን አገራችን ከመቼውም ጊዜ በላይ የህልውና አደጋ ውስጥ በገባችበትና ዋጋ የሚከፍልላት ዜጋ በሚያስፈልጋት በአሁኑ ወቅት ከአቅሜ በላይ በሆነ የጤና ችግር ምክንያት ራሴን ከትግሉ ሜዳ ለማግለል መገደዴ ያልጠበቅኩትና ከፍላጎቴ ውጭ የሆነ መጥፎ ገጠመኝ ስለሆነ ነው። የሆነ ሆኖ ይህንን መጥፎ አጋጣሚ እንደ አንድ ጊዜያዊ ስንብት ልቁጠረውና ስለ ዛሬዋ ኢትዮጵያ ህዝቡ ግንዛቤ ሊወስድ ይገባዋል ብዬ በማምንባቸው በሚከተሉት 8 ነጥቦች ዙሪያ የሚሰማኝን በመግለጽ ለመሰናበት ልሞክር ካሉ በኋላ አቶ ልደቱ ወሳኝ ያሏቸውን እነዚህን 8 ነጥቦች በዝርዝር አስቀምጠዋቸዋል። እኛም ርዕሶቹን ቀጥለን የምናቀርብላችሁ ይሆናል። አንደኛ፣ ከእንግዲህ በብልጽግና ፓርቲ የሚባባስ እንጂ የሚፈታ ችግር የለንም። ሁለተኛ፣ ወቅቱ ኢትዮጵያውያን በአስተሳሰብና በሞራል ዝቅታ ላይ የምንገኝበት ነው። ሶስተኛ፣ በይስሙላ ምርጫ የሚፈታ ችግር የለንም። አራተኛ፣ ልዩ ትኩረት አዲስ አበባ ከተማን ለማሸነፍ መሰጠት አለበት። አምስተኛ፣ መፍትሄው ሁሉን አቀፍ የሆነ የሽግግር ሂደት መፍጠር ነው። ስድስተኛ፣ አገሪቱን ከህልውና አደጋ መታደግ የሚችል ጠንካራ ፓርቲ መፈጠር አለበት። ሰባተኛ፣ የቅድሚያ ትኩረት ለሰላም። እንዲሁም ስምንተኛ፣ ህገ መንግስቱ ሳይሻሻል የፖለቲካ ችግራችን አይፈታም የሚሉ ናቸው 8 ነጥቦች። በመጨረሻም አቶ ልደቱ ወደፊት የጤና ሁኔታ የተሻሽሎ እስከ መጨረሻው በፖለቲካ ሂደቱ ለመቀጠል ለራሴ የገባሁትን ቃል ለመፈጸም ፈጣሪ ድል እንደሚሰጠኝ ተስፋ እያደረግኩ
አገራችን ኢትዮጵያ መልካም ሁሉ እንዲገጥማት ያለኝን ልባዊ ምኞት በዚህ አጋጣሚ ገልጻለሁ በማለት መግለጫቸውን ቋጭተዋል። ለትንታኔ መረጥንላችሁ መረጃዎች እነዚህ ነበሩ። በቀጣይ ደግሞ ባጫጭር መረጃዎች ዳሰሳችን ወደ አጠናቀርንላችሁ ርዕሶች እንለፍ። የስክንድር ነጋ ባለቤት ድምጿን አሰማች። ትናንት የካቲት 30/2013 ፍርድ ቤት ቀጠሮ የነበራቸው እነ እስክንድር ነጋ ካለምንም ክርክር ችሎቱ ለመጋቢት 28 ማለትም ከአንድ ወር በኋላ ቀጠሮ ሰጥቷቸዋል። ዳኞቹም አቃቤ ሕጉም የፖለቲካ ጉዳይ አስፈጻሚ ሆኑና ፍትህ ድራሹ አጠፋ። ፈጣሪ እድሜ አይንፈገን እንጂ በእርግጠኝነት መናገር የሚቻለው ዛሬ በእነ እስክንድር የተጀመረችው የፍትህ መጓደል ነገ እያንዳንዷን በር ማንኳኳቱ አይቀርም። ጉድጓዱን አርቀህ አትቆፍረው፣ የሚመካ በእግዚአብሔር ይመካ፣ ግፍ መስራትን እንጂ ግፈኞችን አንፈራም ስትል የእስክንድር ነጋ ባለቤት ወይዘሮ ሰርካለም ፋሲል መልእክቷን አስተላልፋለች። ናሳ ሉሲን ወደ ጠፈር ሊያመጥቅ ነው። የአሜሪካው የጠፈር ምርምር ኤጀንሲ ናሳ በኢትዮጵያዊቷ ቅሪተ አካል ሉሲ ስም የተሰየመች መንኮራኩር ወደ ጠፈር ሊያመጥቅ መሆኑ ተሰምቷል። በ2021 እንደ አውሮፓውያን አቆጣጠር ጥቅምት ወር ላይ ይከናወናል ተብሎ የሚጠበቀው የዚህ ተልእኮ ዓላማ ጁፒተር የተሰኘችው ፕላኔት አቅራቢያ የሚገኙ አስትሮይድ የተባሉ የህዋ አለቶችን ለመቃኘት እንደሆነ ተገልጿል። ይህ ተልእኮ የስርዓተ ፀሐያችንን አፈጣጠር እንዲሁም በፕላኔታችን ላይ ህይወት እንዴት እንደተጀመረ ለሳይንቲስቶች ወሳኝ የሆኑ ፍንጮችን እንደሚሰጥ ታምኖበታል። ፕሬዝዳንቱ ተፎካካሪዎቻቸውን አሸባሪ ብለው እስር ቤት አጎሩ። የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ተቃዋሚዎቻቸውን አሸባሪዎች ናቸው ሲሉ ወነጀሉ። ፕሬዝዳንቱ አሸባሪዎች ናቸው ያሏቸውን 51 ተጠርጣሪዎች በቁጥጥር ስር አውለዋል። ፕሬዝዳንቱ ይህንን ያሉት በድረገጻቸው ባሰፈሩት ጽሑፍ ሲሆን 51 የሚሆኑ ወንጀለኞች ናቸው ተብሎ የተጠረጠሩ ሰዎች በጸጥታ ኃይሎች አማካይነት በቁጥጥር ስር መዋላቸውንም አረጋግጠዋል። ፕሬዝዳንቱ በቁጥጥር ስር ውለዋል ያሏቸው ሰዎች በሀገሪቱ በወርሃ ጥር ላይ የተካሄደውን ምርጫ ተከትሎ ተቃዋሚዎች ደብዛቸው ጠፍቷል ሲሏቸው የነበሩ አባሎቻቸው እንደሆኑ ለማወቅ ተችሏል።